ኢየሱስ ክርስቶስን እንዴት አገኘን ነው የምንለው? እንዴት ያገኘን ይመስላችኋል? ተገፍተን የሆነ ስፍራ ላይ ስላገኘን፣ በአጋጣሚ ስላገኘን፣ ሁኔታው ስለተመቻቸለት፣ ወይስ እኔ በግጥሜ እንዲህ ይላሉ ተገፍቻ አይደለም? በአጋጣሚ መስሎኝ ከድግስ ዘው ያልኩት እንደው ሳልጠራ አንዳንዴ ብሰጋም ምናልባት እንዳይጠብ ያዘጋጀው ስፍራ እንደ ድንኳን ሰበር የገባሁ ይመስል በበር መግባቴን እየዘነጋሁት ያለ አንዳች ከልካይ አንዳንዴ ፈርዖን ቤት፣ አንዴ የአፍኒን ድንኳን፣ አንዴ አይሁድን ምኩራብ እያማተርኩኝ ሳ መረብ አይኖረኝስ መች ባህር ዳር ልሄድ? እርሱስ የት ሊያገኘኝ? ቀራጭ መሆኔ ነው ምቹ የሆነለት ለመዳን ሲያሰኘኝ? ውር ባልሆን ኖሮ አይኔን ባያብራ፣ እነርሱም ባይገፉኝ፣ ደጅም ባያስወጡኝ፣ ሲያስወጡኝ ባያቅፈኝ፣ የት ያገኘኝ ነበር እያልኩኝ ሳወራ። በዚህ ባልሆን ኖሮ አልገኝም ነበር ደግሞ በዚያ በኩል እያልኩ ለመምጣቴ ምክንያቶች ስኩል፣ ለካ እኔን የጠራች ደምቶ የጠቀሰኝ ከፊቴ ነው ያለው። ወደ ኋላ ዞሬ የገፈተረኝን እጅ እንዴት አያለው? ከወጋሪ ድንጋይ ምን አለኝና ጸብ? እርሱ ምን አጠፋ? ሳልፍ ነግቼው ነው ወዳየልኝ ተስፋ። የማዘኑ ድንጋይ እርሱ ጋር ነው ድንቁ፣ በደም ልሳን ጠርቶኝ አናግሮኝ ከሩቁ። ስለዚህ መቅረቤ ለዛሬ መድረሴ ትላንትን ስለካ ተገፍቻ አይደለም በዘላለም እቅድ አብስቦኝ ነው ለካ። ከጠልፊም አይደል እግሬን አንዳች ይዞት በፍቅር አስሮኝ ነው አባባት ገመዱን ከልጅ ጎን መዞት። ተሳስቼም አይደል የጠራኝ እውነት ነው እውነት ሳይስትም መንገድ ቢያገኘኝም እግረ መንገድ ሳይሆን መንገድ ነው የሆነኝ አልተጣልኩም የትም። ስለዚህ ለዛሬ መድረሴም ትናንትን ስለካ በዘላለም እቅድ አብስቦኝ ነው ለካ ተገፍቻ አይደለም። ሁላችንም በዘላለም እቅድ ተጠርተን ነው እንጂ ተገፍተን አይደለም። ማንም ወደ ኢየሱስ ክርስቶስ አብ ካልሳበው በቀር አይመጣም። እኔና እናንተ የቀረብነው ተስበን ነው፣ ተገፍተን ይመስላል። በጸሎታችን በጽድቃችን ነገሮች ተመቻችተውልንም ይመስላል። አይደለም፣ የገፋን መልካምነታችን ይመስለን ይሆናል። የእኛ የዋህነት የእኛ ጥሩነት በፍጹም አይደለም፣ የእግዚአብሔር የዘላለም እቅድ ነው። ለዚህም ነው እኛ እኔ እናንተ ሁላችን በጌታ በኢየሱስ ክርስቶስ አዳኝነት ያመን ነው በሙሉ በሰማይ ስለተጻፈን በሰማይ ስማችን ስለተመዘገበ በእምነት ደርሰናል የምንለው ለዚህ ነው። ምክንያቱም ተስበናል፣ ታስበናል፣ ይወደናል። አባት ልጁን በወደደበት በዚያ ፍቅር እኛን ይወደናል። ኢየሱስን በወደደበት ፍቅር ተወደናል። ተስበን ነው ተገፍተን አይደለም። ተስበን ነው ምክንያቶች ጠርተውን አይደለም። ተስበን ነው ጽድቁ ጽድቅ ሆኖልን ነው የጌታ የኢየሱስ ክርስቶስ ጽድቅ። ስለዚህ እንዲህ ያልን ብንቀኝለትስ ስበኸኛ ወደ ራስህ ስበኸኛ ስበኸኛል በኢየሱስ ደም ስበኸኛል ስበኸኛል ወደ ቅፍህ ስበኸኛል ከዘላለም አስበኸኛል ከዘላለም አስበኸኛል። በአጋጣሚ አይደለም ያገኘኸኝ እኔ ልጅ አድርገህ የለየኸኝ ድንቅ ነው አሰራር ግሩም ነው አደራረግ እኔን መፈለግ እኔን መፈለግ እኔን መፈለግ ኃጢአተኛ ያለ ስፍራ አቤት ያንተ ስራ ለበዳዩ ያለ ስፍራ አቤት ያንተ ስራ ስበኸኛል። ተመስገን የሳበን ስሙ ብሩክ ይሁን። ተስበን ነው አጋጣሚ አይደለም ተገፍተን አይደለም ስራችን አይደለም ጽድቃችን አይደለም። ጽድቁ ነው ስሙ ይቀደስ። በምን ምክንያት መጣው ብላችሁ ስታስቡ ሁልጊዜ ልታስቡ የሚገባው ክብሩን ሁሉ ለጌታን ልትሰጡ የሚገባው አንድ ነገር ቢኖር እኛ ተስበን የመጣ ነው በአጋጣሚ አይደለም። ቤተሰቦቻችን ሳንፈለግ እንደመጣን ያስቡ ይሆናል ወደምትወዷቸው ሰዎች
ድንገት ባጋጣሚ ሄዳችሁ ታውቁ ይሆናል። ወይ ምን እግር ጣለ ተብላችሁ ይሆን ይሆናል ተብለን ይሆን ይሆናል። ድንገት መጣንን ይሆናል። ባጋጣሚ ብዙ ነገሮች እናውቅ ይሆናል። እኛ ግን ባጋጣሚ አልተፈጠርንም። የዘላለም ዓላማ ነው። የዘላለም እቅድ ነው። አስቦ ነው ወደ ክፍ ይመጣሉ። ቤተሰቦቻችን ያዙት ሃይማኖት ስለሆነ በክርስትና መስመር ውስጥ ቤተሰቦቻችን ስላለፉ የመጣን ይመስላችኋል? በፍጹም። የትኛውም ስፍራ ብንሆን እኛ አቤሳ ብንነ ስሙ ብሩክ ይሁን። ሰላም።